ሰላም እናት እንዴት ነሽ? አለሁ እግዚአብሔር ይመስገን። ከአንድ እስከ አስር ደስ ያለሽን ቁጥር ጥሪ። አምስት ለምትፈልጊ ሰው ደዊና ከአንድ እስከ አስር ቁጥር ጥሩ ብለሻቸው አምስት ካሉ 5000 ብር ሸልምሻለሁ። ደዊ ላውድ ስፒከር አድርጊው። ሄሎ ሄሎ ብሌን፣ የሆነ ጥያቄ ልጠይቅሽ ነውና ትመልሽልኛለሽ። ከአንድ እስከ አስር ደስ ያለሽን ቁጥር ጥሪ። ከአንድ እስከ አስር ደስ ያለሽን ቁጥር ጥሪ። አዎ ይሰማኛል። እኔ ብራቮ ብራቮ፣ አሸንፈሻል። ደውልልሻለሁ። እንኳን ደስ አለሽ። ይኸውማ አሸንፈሻል። በጣም ደስ ብሎናል። እንኳን ደስ አለሽ። ይኸውናት እንኪ እሰጅ እሰጅ ተቀበል። በጣም እናመሰግናለን።